ሰላም ሰላም፣ እንደምንሰነበታችሁ። ዛሬ እንግዲህ በአንድ ቪዲዮ ተገናኝተናል። ይሄን ቪዲዮ ምንድን ነው ብዙ ወንዶች የሚያፍሩበት ብዙ ወንዶች የሚቸገሩበትን ጉዳይ ነው ዛሬ የምንነጋገረው። እሱም ምንድን ነው? በእርግጥ ከርዕሱም እንዲሁም ከታምብኔሉ እንደተረዳችሁት ሴት ልጅ መቅረብ ቀላል ሊያደርግልህ የሚችሉ ጉዳዮችን ይዤልህ የመጣሁት አምስት ጉዳዮች። እነዚህ ነገሮች ካደረግ ሴት ልጅ መቅረብ ለአንተ በጣም ቀላል ነው የሚሆነው። በእርግጠኝነት ብዙ ወንዶች ይህንን ነገር በማድረግ ነው ሴት ልጅ መቅረብ ቀላል ይሆንላቸው። ስለዚህ ዛሬ ወደ ቪዲዮ ከመግባቴ በፊት እንደተለመደ ሰብስክራይብ አድርጋችሁ ሰብስክራይብ በማድረግ ቻናሌን ወይም የዚህ ሚዲያ ቻናል ቤተሰብ ይሁን። ሰብስክራይብ አድርጋችሁ እጅግ በጣም አመሰግናለሁኝ። ቪዲዮ ማለትም ቻናሌ በፍጥነት እንዲያድግ እያደረጋችሁኝ ስለሆነ እጅግ በጣም አመሰግናለሁኝ። ላይክ እና ሼር ማድረጋችሁንም አትርሱ። ኮመንት ሴክሽን ላይም ሴት ልጅ መቅረብ የምንችልበትን ወይም የምትችልበትን መንገድን ነው የምነግርህ። ብዙውን ጊዜ ወንዶች ይህን ቪዲዮ እንድሰራ ያስገደደኝ በጣም ቸዋል ወይም ደግሞ ሄደው እንደምንም ተደፋፍረው ሄደው እነዚህን ስድስት ወይም አምስት ነገሮችን ባለማወቅ የተሳሳተ ነገርን በመናገር የተሳሳተ ነገርን በማድረግ እስከዛች ልጅ ፍላጎታቸውን ወይም ፍላጎታ የዛች ልጅ ፍላጎትን እንዲደብራት በማድረግ ፍላጎታ እንድታጣ በማድረግ የፍቅር ግንኙነት ሳይመሰረቱ የሚወዳትን የምትፈልጓትን ሴት ሳያገኙ የቀሩ በጣም ብዙ ፍላጎቶች እንዲህ አድርገን በማለት ይችላለን። ምንድን ነው የምንለው ደግሞ በበለጠ ይህ ቪዲዮ ማንም ይሰጣል። ብዙ ሰዎች ሀም ብለ ያስባሉ። በቃ ይሄ ባህሪ ነው ሊቀየር ይችላሉ የሚችሉ እነዚህ ቪዲዮች ናቸው እንጂ እኛ የምናውቃቸው ላይ ብዙም የተለመደ አይደለም። በሀገራችን ግልጽ ሄደው ነገር ምናምን የተለመደ ስላልሆነ ዛሬ እንነጋገራለን። ወደ ሄዶ በቀላችን ቀላል የሴት ልጅ ፍላጎት መጨመርና አሉ በጣም በህሴት ልነታችን አይገጣም ደስተኛ ከእናንተ የባሰ ሆኖ ነገሮች ከዚህ ሊሰጣችሁ እነዚህ ነገሮች በተለያዩ ቪዲዮዎች ናቸው እንጂ አሁን ላይ ብዙም የተለመደ አይደለም። በተለይ በሀገራችን ብዙ ነገር ሆኖ እንድላለን ጉዳዮች መናገር የተለመደ ስላልሆነ ዛሬ ቪዲዮ የምታገኙትን አይነት ዘዴዎችን በማግኘት ቀላል ነው። የሴት ልጅ የወሲብ ፍላጎት ማድረግ ይችላለው ማለት ነው ብሎ በማሰብ እነዚያን ነገሮች በመተግበር ነው ማድረግ። እርግጥ በጣም ከምታስበው በላይ በጣም ቀላል ነገር ናቸው ብነግርህ አሁን ቀጣይ የምነግርህ ስድስት ጉዳዮች እጅግ በጣም ቀላል ናቸው። አሁን ወደ አንደኛ ስገባ አምስት ነገሮች በአንዴ አንዴ ሄደ የበላችሁ ከሆነ ወይም አብራችሁ ከሆናችሁ ከሆነ ቀርባሃት የተለያዩ ቪዲዮዎችን እነዚህም ቪዲዮን ቪዲዮን በማለት ካገኘ ደግሞ ነገሮች እንዲህ አድርገን በበለጠ ማንም ሊሰጣችሁ አይችልም ኢንፎርሜሽን። ስለዚህ ዛሬ ምነግራችሁ የሚችሉ እንደዚህ ቪዲዮች ናቸው። አንደኛው እንግዲህ አሁን ላይ ብዙም የተለመደ አይደለም። በተለይ በሀገራችን ከማዋራት በፊት መነጋገር ለምሳሌ የተለመደ ስላልሆነ ዛሬ እንነጋገራለን ማለት ነው። ቦታ ላይ ከሆነ በጣም ቀላል ነው። ይሄ ደም ምን ማለት እንዳለበት መጨመርና አንተም እሷም በሁሉን ሁሉን በጣም ደስ ንግግር አይደለም። በጣም ግን ሄደ ተስበው በጣም ቀላል ነገር ብለው ምነግርህ አሁን ቀጣይ የምነግርህ ስድስት ጉዳዮች እጅግ በጣም ቀላል ናቸው። አሁን ወደ አንደኛው ስገባ ምንድን ነው ለምሳሌ እራት እየበላችሁ ከሆነ ወይም አብራችሁ ከሆናችሁ ከሆነ ቀርባሃት መቀመጥ ብትላት የዋን ችግር ይገር ማለት ወይም በአንደኛ ደረጃ ያለች መቀራረብን ብትል ብዙ ፍላጎት ፍላጎቶች እንዲህ አድርገን ማለት ይችላለን። ምንድን ነው የሚለው ደግሞ በበለጠ ማንም ሊሰጣችሁ አይችልም ኢንፎርሜሽን። ሊሰጣችሁ የሚችሉ እንደነዚህ ቪዲዮች ናቸው እንጂ
አሁን ላይ ብዙም የተለመደ አይደለም። በተለይ በሀገራችን ግልጽ መሆኑ ይቅረት የኔ ጉዳዮች መናገር እንደዛ የተለመደ ስላልሆነ ዛሬ እንነጋገራለን ማለት ነው። በጣም በጣም ቀላል ነው። ከዛ በኋላ እንደዚያ የሰው ፍላጎታችን በኋላ ደግሞ ጨምረኛ አንተም እሷም በህዝብ ግንኙነታችን በጣም ደስተኛ እንድትሆኑ ማለት ስለዚህ በጣም እንደማስበው በላይ በጣም ቀላል አይደለም። አሁን ቀጣይ መነግሮች ሳብ ነው ይሄ ጉዳዮች እንትን በጣም ቀላል ሳይቸው አሁን ወደ አንደኛው ስገባ ምንድን ነው ያወራል እንጂ አሁን ላይ ብዙም የተለመደ አይደለም። በተለይ በሀገራችን ግልጽ መሆኑ እንዴት አንተች መናገር የተለመደ ስላልሆነ ዛሬ ቀልድ አደረገም ወይም ደግሞ የራስህ በጣም ቀላ ዝም ብለህ ከራስህ ልጅ የወሲብ ፍላጎት ነግራታለህ። ከጨመረና አንተም እንትን በወሲብ ግንኙነታችን በጣም ደስተኛ የራስህ ማድረግ እጅግ በጣም ከምታስበው በላይ በጣም ቀላል ነገር ናቸው። ምነግርህ አሁን ቀጣይ ምን ያሉት ስድስት ጉዳዮች እጅግ በጣም ቀላሎች ናቸው። አሁን ወደ አንደኛው ስገባ ምንድን ነው ለምሳሌ ራት የበላችሁን ከሆነ አብራችሁ ከሆናችሁ ከሆነ ቀርባሃል መቀመጥ ትክክለኛው የዋና ነገር ማለት ነው። በአንደኛ ደረጃ መቀራረብን ፍላጎቶች እንዲህ አድርገን ማማከራችን ምንድን ነው የሚለው ደግሞ በበለጠ ማንም ሊሰጣቸው አይችልም። ኢንፎርሜሽን እንደዚህ አይነት ነገሮች ኢንፎርሜሽን ሊሰጣቸው የሚችሉ እንደነዚህ አይነት ቪዲዮዎች ናቸው እንጂ አሁን ላይ ብዙም የተለመደ አይደለም። በተለይ በሀገራችን ግልጽ ሆኖ እንደነዚህ አይነት ጉዳዮች መናገር የተለመደ ስላልሆነ ዛሬ እንነጋገራለን ማለት ነው። በጣም በጣም ቀላል ነው። የሴት ልጅ የወሲብ ፍላጎታና መጨመርና አንተም እሷም በወሲብ ግንኙነታችን በጣም ደስተኛ እንድትሆኑ ማድረግ እጅግ በጣም ከምታስበው በላይ በጣም ቀላል ነገር ናቸው። አሁን ቀጣይ የምነግርህ ስድስቱ ጉዳዮች እጅግ በጣም ቀላሎች ናቸው። እነዚህ ወደ አንደኛው ስገባ ምንድን ነው ለምሳሌ ራት የበላችሁ ከሆነ ወይም አብራችሁ ከሆናችሁ ከሆነ ቀርባሃል በፊት መጀመሪያ ፍርሃት የሚባለኝ ማለት ወይም በአንደኛ ደረጃ መቀራረብን ፍላጎቶች እንዲህ አድርገን ማማከር ምንድን ነው የሚለው ደግሞ በበለጠ ማንም ሊሰጣችሁ አይችልም። ደብቆ ብትጥረው በደንብ ግልጽ መሆን የሚችሉ እንደነዚህ አይነት ቪዲዮዎች ናቸው እንጂ ልታደርገው ወይ አሁን ላይ ብዙም የተለመደ አይደለም። በሀገራችን ግልጽ ሆኖ እንደዚህ አይነት ፍርሃት ማስወገድ የተለመደ ስላል ሆነ ዛሬ ኖርማል ያደረገ በራስህ ማሳመን በጣም ቀላል በማድረግ የሴት ልጅ የወሲብ ፍላጎቷን እዚህ ጋር በጣም ጨመርና አንተም እሷም በወሲብ ፍላጎታችን በጣም ደስተኛ እንድትሆን ማለት ነው። በሌሎች ቪዲዮዎች ላይ ከምታስበው በላይ በጣም ቀላል ነገር ናቸው። ምነግርህ አሁን ቀጣይ የምነግርህ ስድስቱ ጉዳዮች እጅግ በጣም ቀላሎች ናቸው። አሁን ወደ አንደኛው ስገባ ምንድን ነው ለምሳሌ ራት እየበላችሁ ደሰለ ወይም አብራችሁ ከሆናችሁ ከሆነ ቀርባሃል መቀመጥ የዋነኛው ነገር ማለት ነው። በአንደኛ ደረጃ መቀራረብን ፍላጎቶች እንዲህ አድርገን ማማለት ይችላል። ምንድን ነው የሚለው ደግሞ በበለጠ ማንም ሊሰጣችሁ አይችልም። በደንብ ካወራ በኋላ ነገሮች ኢንፎርሜሽን ሊሰጣችሁ የሚችሉ እንደነዚህ አይነት ቪዲዮዎች ናቸው እንጂ አሁን ላይ ብዙም የተለመደ አይደለም። በተለይ በሀገራችን ግልጽ ሆኖ እንደነዚህ አይነት ጉዳዮች መናገር የተለመደ ስላልሆነ ዛሬ እንነጋገራለን ማለት ነው። በጣም በጣም ቀላል ነው። የሴት ልጅ የወሲብ ፍላጎታን መጨመርና አንተም እሷም በወሲብ ግንኙነታችሁ ወይም ደግሞ እያወራችሁ ባለበት ማለት እጅግ በጣም ከምታስበው በላይ በጣም ቀላል ነገር ናቸው። ምነግርህ አሁን ቀጣይ የምነግርህ ስድስቱ ጉዳዮች እጅግ በጣም ቀላል ናቸው። አሁን ወደ አንደኛው ስገባ ምንድን ነው ለምሳሌ ራት እየበላችሁ ከሆነ ወይም አብራችሁ ከሆናችሁ ከሆነ ቀርባሃት መቀመጥ አይተው የዋነኝ ካለቻ ማለት ወይም በአንደኛ ደረጃ መቀራረብን ትፈልጋለች ማለት ነው። ፍላጎቶች እንዲህ አድርገን ማማለት ይችላል። ምንድን ነው የሚለው ደግሞ በበለጠ ማንም ሊሰጣችሁ አይችልም። ኢንፎርሜሽን እንደዚህ አይነት ነገሮች ኢንፎርሜሽን ሊሰጣችሁ የሚችሉ እንደነዚህ አይነት ቪዲዮዎች ናቸው እንጂ አሁን ላይ ብዙም የተለመደ አይደለም። በተለይ በሀገራችን ግልጽ ሆኖ እንደዚህ ወደ ባዲዎች መናገር የተለመደ ስላልሆነ ዛሬ እንነጋገራለን ማለት ወደ ውጭ በጣም በጣም ቀላል ነው። የሴት ልጅ የወሲብ ፍላጎቷን መጨመርና አንተም እሷም በወሲብ ግንኙነታችን በጣም ደስተኛ እንድትሆን ማድረግ እጅግ በጣም ከምታስበው በላይ በጣም ቀላል ነው። መደናገር አሁን ቀጣይ ምነግ የመጀመሪያ ጌታ ጉዳዮች እጅግ በጣም ቀላሎች ናቸው። አሁን ወደ አንደኛው ስገባ ምንድን ነው የፈለግበት ቦታ ለምሳሌ ራት እየበላችሁ ከሆነ ወይም አብራችሁ ከሆናችሁ ከሆነ ቀርባሃት መቀመጥ ነው የዋነኛው ነገር ማለት ወይም በአንደኛ ደረጃ መቀራረብን
የተለመደ ስላልሆነ ዛሬ እንነጋገራለን ማለት ነው። በጣም ቀላል ነው።